one kind of papas hat. It's all about the two women. Yeah, many so I get a spot. You can pass now, you can see what's about. This one, the kind of papas hat about the church. Busy here again at two. I even have a lot of the watch. Then I put a chill, which I don't know how to make a time that we check there. So that's our seven columns can address you whom Zari, the Xavier Chad, the Canadian of Bet, then to Melakatut. That is who have that action, but it's our owner, not made in now. Going to matching the Dagon and Dalo Melissa. The tomb, a Macanian net. የቅዱስ this ቤተ ክርስቲያናችን መጻሕፍት ከሆነው አንዱ የእመቤታችንን ታምር የምንሰማበት የተዘጋጀው ቤተ ክርስቲያን ያዘጋጀችልን መጻሕፍ ብዙ አባታችንና ወንድማችን ዲያቆን እንዳለው በኦሮምኛ ይህንን መጻሕፍ ተርጉመው በማዘጋጀታቸው ይህንን ለመመረቅ ነው እዚህ የተገናኘ ነው መጻሕፉን ያዘጋጁት ቀደም እንደተናገርኩት አባታችንና ወንድማችን ሲሆኑ ያሳተመውና የሚያከፋፍለው ደግሞ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን ነው። ዛሬም ይሄ ዝግጅት የተዘጋጀው ከማህበረ ቅዱሳን ጋር የሎዛ ኩነቶች አዘጋጅ ማህበር በዛ አማካኝነት በጋራ ዝግጅቱ የተዘጋጀ ነው። ወንድማችን የማርያም ወርቅ ኃላፊው በዚህ የሚዲያውን ኃላፊነት ወስዶ በአግባቡ ያዘጋጀው እሱ ነው። ማውሳን ይህን በማሳተምና በማከፋፈል በጋራ ዝግጅቱን አብረን አዘጋጅተናል። የተከበራችሁ ክቡራን ብፁዓን ሊቃነ ጳጳሳት ምዕመናን፣ የዛሬውን ዝግጅታችን በጣም ባጭር በሆነ መንገድ ለመፈጸም እንዲያስችለን ይህ ታምረ ማርያም በኦሮምኛ ሲዘጋጅ ትርጉሙ በኦሮምኛ ይሁን እንጂ እንደምታዩት ኦሮምኛን፣ ግዕዝን፣ አማርኛ ሶስቱንም ቋንቋዎች የትም ቦታ በየትኛውም አካባቢ ቢያንስ እነዚህ ሶስቱ ቋንቋዎች በአግባቡ ለሚሰሙ ለሚያዳምጡ ምዕመናን አድርገው ያዘጋጁት ነው። በትልቅ ሊታይ ሊነበብ በሚችል መንገድ ነው። ይሄኛው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በቋንቋ ረገድ ያለውን አገልግሎት የምታሰፋበትና የምትጨምርበት አንዱ የአገልግሎት አካላችን ነው። ከዚህ በመቀጠል ዝግጅቱን አጠቃላይ ሂደቱን በተመለከተ የተረጎሙት ያዘጋጁት የመጀመሪያው ብፁዕ አባታችን ብፁዕ አቡነ ናትናኤል አጭር ማብራሪያ ይሰጡናል። ወደ እሳቸው ወስዳችኋለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዓን አበው ጳጳሳት፣ የተከበራችሁ አበው መነኮሳት እንዲሁም ዲያቆናት፣ በዚህ ስፍራ የተሰበሰባችሁ የዚህ መርሐ ግብር ተካፋዮች የሆናችሁ ሁላችሁም፣ እንዲሁም ይህ መልእክት በያላችሁበት የሚደርሳችሁ የእግዚአብሔር ቤተሰቦች በልዑል እግዚአብሔር ፍጹም ሰላም እንደምን አላችሁ? አምላካችን ልዑል እግዚአብሔር በእድሜያችን ላይ ይችን ጊዜ ጨምሮ ለዚህ ዕለት ለዚህ ሰዓት ስላደረሰን እንዲሁም ደግሞ ያሰብነውን ለመጀመር የጀመርነውን ደግሞ ለመፈጸም ያበቃን ልዑል እግዚአብሔር አምላካችን ስሙ ለዘላለም ይክበር ይመስገን። ቀደም ሲል እንደተነገረው ብፁዓን አበው ጳጳሳት የሲኖዶ የቅዱስ ሲኖዶስ አባላት፣ ቀደም ሲል ሁላችሁም እንደምትገነዘቡት እንደምትረዱት ይህንን የመጽሐፍ ዝግጅት አስመልክቶ በቅዱስ ሲኖዶስ ምልዓተ ጉባኤ ላይ ቀርቦ ከቅዱስነታቸው ጀምሮ ብፁዓን አበው ሊቃነ ጳጳሳት ሁላችሁም ተመልክታችሁታል። ለብፁዓን አበው ለቅዱስ አባታችንና ለብፁዓን አበው ሊቃነ ጳጳሳት
ለእያንዳንዳቸው ተሰጥቷቸዋል። ከነሱም ቡራኬ አግኝተናል። የቅዱስ አባታችን የብፁዓን አበው ሊቃነ ጳጳሳት ያሉበት ቡራኬያቸው ለሁላችን ይድረሰን። እንግዲህ እንደሚታወቀው የዚህ መጽሐፍ ዝግጅት ያስፈለገበት ትልቁ ዋናው ምክንያት ቤተክርስቲያናችን በተደጋጋሚ እንደሚነሳው እንደሚነገረው የቋንቋ አገልግሎትን አስመልክቶ ቤተክርስቲያን ዛሬ አዲስ የጀመረችው ሳይሆን ቀደም ሲል በጌታችን በኢየሱስ ክርስቶስ የተጀመረና ቋንቋን ለምእመናን መንፈስ ቅዱስ ገልጦላቸው ለሐዋርያቱ መንፈስ ቅዱስ በገለጠላቸው መሰረት በቋንቋ ወንጌልን እንዲያደርሱ ወንጌልን እንዲያስተምሩ ምእመናንን የመንግሥተ ሰማያት ዜጎች እንዲያደርጉ በየራሳቸው ቋንቋ ወንጌል እንድትዳረስ እግዚአብሔር አምላክ ነው ቋንቋን ለሐዋርያቱ ገልጾ ወንጌል እንዲሰበክ ያደረገውና በቋንቋ ማገልገልና በቋንቋ መገልገል በቋንቋ መስማትና በቋንቋ ማሰማት በቋንቋ መማርና በቋንቋ ማስተማር ዛሬ እኛ የጀመርነው ሳይሆን ቀደም ሲል ሐዋርያት የጀመሩት የመንፈስ ቅዱስ ስጦታና የመንፈስ ቅዱስ አገልግሎት ይህንን መሰረት አድርጋ ቤተክርስቲያናችን የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን መጻሕፍትን ከተለያዩ ቋንቋዎች ምእመናን ወደሚሰሙበት ወደሚረዱበት ቋንቋ እየተረጎመች ይህንን ተአምረ ማርያምን እንኳን ብናየው ከሌላ ቋንቋ ከአረብኛ ቋንቋ ወደ ግዕዝ ተተርጉሞ ከዚያ ቀጥሎ ደግሞ ወደ አማርኛ ተተርጉሞ አገልግሎት ሲሰጥበት እንደቆየ ቤተክርስቲያናችን በዚህ ስትገለገልበት እንደቆየች የምናውቀው ነው። እኛ ጋር ሲደርስ ደግሞ እንደሚታወቀው እግዚአብሔር ይመስገን ዛሬ በቋንቋ የሚያገለግሉ አገልጋዮች እየበዙ መምጣታቸው በቋንቋ መገልገል የሚፈልጉ ክርስቲያኖች ኦርቶዶክሳውያን ምእመናን እየበዙ በመምጣታቸው የቋንቋ አገልግሎት ፍላጎት እየጨመረ በመሄዱ በተለያየ ቋንቋ ዛሬ እንደምታውቁት ምናልባት ቁጥሩን እንዳልሳሳት እንጂ መጽሐፍ ቅዱስ በሀገራችን በኢትዮጵያ ሀገራችን ቋንቋ በብዙ ቋንቋዎች ተተርጉሟል እና ምእመናን እየተገለገሉበት ነው ያሉት። ከነዚህ መካከል ደግሞ የቤተ ክርስቲያናችን መጻሕፍትም እንዲሁ በተለያየ ቋንቋ ተተርጉመው አገልግሎት እየሰጡ ነው ያሉት። መጽሐፍ ቅዱሱ ተተርጉሟል፣ ከግዕዝ ወደ አማርኛ ተተርጉሞ የነቢያት መጻሕፍት፣ የብሉያት መጻሕፍት፣ የአዲሳት መጻሕፍት፣ የሊቃውንት መጻሕፍት፣ ገድላቱ፣ ድርሳናቱ፣ ተአምራቱ ሁሉ እየተተረጎሙ አሁን ምእመናን በአግባቡ እየተገለገሉበት ነው ያለው። እንግዲህ ከነዚህ መካከል እኛም እንደ አቅማችን የምናውቀውን ትንሿን ጀምረን ብናበረክት እኔና የመንፈስ ልጄ ዲያቆን እንዳለው ይህንን ነገር አሰብንና ብንተረጉመው የምእመናን ፍላጎት በተለይም እኔ ሳገለግልበት የነበረው ክልል ሳገለግልበት የነበረው አካባቢ የኦሮምኛ አገልግሎት የሚሰጥበት ነው። በኦሮምኛ የምናገለግልበት ነው። ወንጌል የምንሰብከው፣ ቅዳሴ የምንቀድሰው፣ መዝሙር የምንዘምረው፣ አገልግሎት የምንሰጠው እና አገልግሎት የምናገኘው በሶስት ቋንቋዎች ነው። እኔ ሳገለግልበት የነበረው ኦሮሚያ ክልል ከቄለም ወለጋ ጀምሮ ምስራቅ ወለጋ፣ ኦሮ ጉድሩ ወለጋ፣ ምዕራብ ሸዋ ላይ ሳገለግል ስለነበረ በሶስት ቋንቋዎች ነበር የምንገለገለው። አንደኛ በግዕዝ ቋንቋ፣ በአማርኛ ቋንቋ፣ በኦሮምኛ ቋንቋ ነው የምንቀድሰው የምንገለገለው። ይልቁንም ደግሞ በአካባቢያችን የሚገኘው ሕዝብ ብዙ የኦሮምኛ ተናጋሪ ሕዝብ ስለሆነ የኦሮምኛ ቋንቋ እንዲነገርለት ይፈልጋል። በቋንቋው መስማት ይፈልጋል። በቋንቋው መገልገል ይፈልጋል። ትምህርቱን በቋንቋው መስማት ይፈልጋል።
መጻሕፍት በቋንቋው ተተርጉመውለት ቢሰማ ይፈልጋልና ብዙ ጊዜ ይሄ ነገር እኔንም ያሳስበኛል። እኔ ጋም እየመጣ ያገለግል ስለነበረ የኔ ልጅ የመንፈስ ልጄ ዲያቆን እንዳለው የሚመናን ፍላጎት እየጨመረ በመሄዱ ብዙ ጊዜ መጻሕፍት እንዲተረጉሙላቸው ይጠይቁኛል ምእመናን። ስብሰባ በተሰበሰብን ቁጥር ጉባኤ በጠራን ቁጥር መጻሕፍት እንዲተረጎሙ ቅዳሴ ቀድሰን መጻሕፍት ስላልተተረጎመልን ቅዳሴ መጻሕፍት ተተርጉሞ በኦሮምኛ ቀድሰን የአዲስ ኪዳን መጻሕፍት ወደ ኦሮምኛ ስላልደረሰልን ስላልተተረጎመልን ብዙ ጊዜ ካህናት ሲቀድሱ መሃል ላይ በኦሮምኛ ሲቀድሱ መጥተው የመጻሕፍት ቅዱሱ ንባብ የወንጌሉ ክፍል የመልእክታቱ ክፍል ሲደርስ በአማርኛ ያነባል በኦሮምኛ የተተረጎመ ስላልደረሰልን። ይሄንን ጥያቄ ብዙ ጊዜ ይጠይቁኝ ነበርና አሁንም በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አዘጋጅነት የመጻሕፍት ቅዱስ ማይበር ይሄንን እያዘጋጀ ይገኛል። ቅርብ ጊዜ ምን ደረሰ ብዬ ጠይቄ ነበር እየደረሰ ነው እያለቀ ነው ብለው ነግረውኛልና እኔ አንዳንድ ጊዜ ይሄ ነገር ስለሚያሳስበኝ ቅዳሴ ስንቀድስ እኔ ባለውበት ጊዜ የመጻሕፍት ቅዱሱን ወንጌሉን አስቀርብና አማርኛ የሆነውን ንባብ በኦሮምኛ አነብ ነበር። ቅዳሴ በመንቀድስበት ጊዜ በኦሮምኛ ስለምንቀድስ የሚቀርብልኝ የገጸ ንባብ ወንጌል ክፍል አማርኛ ነው። አማርኛውን እያየሁን በኦሮምኛ አነባለሁ በኦሮምኛ ተርጉሜ ማለት ነው። በኦሮምኛ ከጀመረን በኦሮምኛ አንበን መጨረስ አለብን ብዬ ስለማስብ ምእመናኑም ደግሞ በደንብ መረዳት እንዲችል ማለት ነው። ይህ ነገር ደግሞ ውስጣችንን ስለሚቆረቁረን ስለሚያሳስበን እስቲ ብዙውን ትልቁን ባናደርስ ባንችል ለጊዜው በየቀኑ አገልግሎት የሚሰጥበትን ምእመናን በየለቱ የሚሰሙትን በየሳምንቱ ደግሞ ሳይነበብ ሳይደመጥ የማይታለፈውን የእመቤታችንን የድንግል ማርያምን ተአምር ለምን አናዘጋጅም? ለምን አቅማችን በፈቀደው ይህንን ነገር ለምን አናበረክትም? ለእኛም ለበረከት ይሆንልናል፣ ለምእመናንም ለበረከት ይሆንላቸዋል። እኛ ሸጠን ገንዘብ ልናገኝበት ነው። የምንሸጠውም እኔና እሱም አይደለም፣ እኔና ልጄም አይደለም። ወደ ገንዘብነት ለውጠ ነው ማለት ገንዘቡንም ፈልገንም ማለት ተርጉመን ለማህበረ ቅዱሳን ነው ያስረከብነው። የሚሸጠውም የሚያከፋፍለውም የሚያዳርሰውም ማህበረ ቅዱሳን፣ እኔና እሱ ተረጎመን እዚሁ ጋር አበቃን ማለት ነው። እና ይህ የምእመናን ፍላጎት ብዙ ጊዜ ለእኔም የሚቀርብልኝ ጥያቄ ተግባራዊ መሆን ይኖርበታል ብለን በማሰብ እንግዲህ ሰው ያስባል፣ እግዚአብሔር ያስፈጽማል። ይህ መጽሐፍ ብዙ የተደከመበት ብዙ የተለፋበት ከቋንቋ ወደ ቋንቋ አንዳንድ ጊዜ የማይገኙ ቋንቋዎች አሉ፣ ብዙ ፍለጋ የሚያስኬዱ በግዕዝ የምናገኛቸውን ገጸ ንባቦች ወደ አማርኛ ስናገኛቸው በኦሮምኛ የማናገኝላቸው ቋንቋዎች አሉ እና በዚህ ጉዳይ ብዙ ተለፍቶበት ብዙ ተፈልጎ ብዙ ቦታ ተጠይቆ ከዚያ በኋላ እንኳን እንደገና በማህበረ ቅዱሳን ኤዲቶሪያል ቦርድም በደንብ ታይቶ እንደገና ተመርምሮ ብዙ ተደክሞበት ዝግጅቱ እጅግ ባማረ ሁኔታ የንባቡ የጽሑፉ አቀማመጥ በቤተ ክርስቲያናችን ደንብና ስርዓት መሰረት ቀይና ጥቁር እየተደበላለቀ ምን ቃላት በቀይ መጻፍ ይኖርባቸዋል ብለን እያሰብን ኦሮምኛውንም በቁቤ ጽሑፍ ማለት ነው። በተለይም ያሁኑ ትውልድ ዲያቆናቱ፣ ካህናቱ፣ ያሁኖቹ ትውልድ ኦሮምኛውን ቁቤውን ነው ማንበብ የሚችሉት። አሁን እየደረሱ ያሉት ከስር እየመጡ ያሉ አገልጋዮች የኦሮምኛ ተናጋሪዎቹ ቁቤውን ነው ማንበብ የሚችሉት እና ስለዚህ ቁቤውን ቢሆን ፊደሎቹ ስሞቹ በቀይ መጻፍ የሚገባቸው በቀይ እየተጻፉ ቆንጆ በሶስት ረድፍ ተደርጎ በመጀመሪያ በኦሮምኛ ቀጥሎ በግዕዝ ቀጥሎ በአማርኛ ተደርጎ ነው የተዘጋጀው።